ከውስጥ ላይ ስንገባ የምታያቸው እነዚህ ተሸካሚ ኮለሎችን መሰሶዎቹ የምታያቸውት እንግዲህ ኦሪጂናል ናቸው። በውጭ ያሉት እድሳት የተደረገላቸው ናቸው ግማሻቸው። አሁን ውስጥ ያሉት ምንም እድሳት ያልተደረገላቸው ምንም በዛ ንዛን አብረው ተፈልፍሎ የወጡ ናቸው። እነዚህ ለምታያቸው በዚህኛው በኩል ስናይ እንግዲህ የአብርሃም የይስሐቅ የያዕቆብ መቃብር ምሳሌ ዋናቸው ኢየሩሳሌም ያያቸው ነው። ቅዱስ ላሊበላ ኢየሩሳሌም በሙሉ ያያቸው ከዚህ ላይ ለማስቀመሳለመገቡ አብርሃም ይስሐቅ አራለም ቆይ ስላንሳ ቪዲዮ። ስለዚህ ቅዱስ ላሊበላ እንግዲህ ኢየሩሳሌም በሙሉ ያያቸውቱ ከዚህ ላይ ያስቀምጧቸዋል። በቀራኒ የተሰቀለበትን፣ በጎልጎታ ያረፈበትን፣ ደብረ ዘይትን፣ ደብረ ታቦርን፣ በዮርዳኖስ የተጠመቀበትን እዚህ ቅዱስ ላሊበላ ቦታ ላይ ስለምናገኛቸው እንግዲህ የእነዚህ የምታያቸው እንግዲህ የሶስቱ ቀብሮች ናቸው የምታያቸው እንግዲህ በዚህ ላይ የአክሱምን ዲዛይን የያዙ መስኮቶች እናገኛቸዋለን። እነዚህ መስኮቶቹ በዙሪያው ስናያቸው እንግዲህ 53 መስኮቶች አሉት። 53 እነዚህ 50 እነዚህ በዛን ሰዓት እንዳሁኑ ዘመናዊ መብራት የለም ነበር። እነዚህ መብራቶች የምታያቸውት እንግዲህ ለውስጡ ብርሃን ይሰጡ ነበር። ስለዚህ ይሄ ለውስጡ ብርሃን ይሰጡ። አሁን እነዚህ የታሸጉቱ ወፍ እና ደደኞች እርግቦች ምናምን እየገቡ ውስጡ እንዳያቆች ሰብተናል። እንግዲህ ከዚህ ውስጥ ላይ የምናያገኙ እንግዲህ የቅዱስ ላሊበላ አፍሮ አይገባ መስቀል ገባ ኔታ መስቀል አለ። ከዚህ ተሰርፎ ወደ ቤልሸና ገ መስቀሉ እንግዲህ አፍሮ አይገባ መስቀል ገባ ኔታ የተባለበት እንግዲህ ምክንያት አለ። ቤልሸና ገር ሁለት ዓመት ያህል እንግዲህ የቅዱስ ላሊበላን መስቀል ትክክለኛውን ለማወቅ በጣም ይከብዳል። ወይም ናስ ነው ወይም ብር ነው ወይም ወርቅ ነው ማለት አይቻልም፣ ይቀያየርባል። ስለዚህ መስቀሉ እንግዲህ ከዚህ ከቤተ መድኃኒዓለም ውስጥ ሆኖ በተለያየ በሽታ ያለባቸው በሰውነታቸው ደዌ የፈሰሰባቸው እዛ ቤልጅየሞች አቀልጠው ሊሰሩት ብሉ ሰው መቼም ሰው ስንባል ደካሞች ነና ከዚህ ተሰርቆ ወደ ቤልጅየም አገር ነበር። ስለዚህ ቤልጅየሞች አቀልጠው ሊሰሩት ሲሉ መስቀሉ ሊቀልጥላቸው አልቻለም። ይሄ መስቀል ከመጣ ጀምሮ ሰላማችን አሳጥቶናል። ስለዚህ ወደ ሀገሩ ይመለስ ተብሎ ወደ ሀገሩ ተመልሶ ከመጣ በኋላ የተለያየ ደዌ ሽንትን ያለባቸውቱ ፈሰሰባቸውቱ እየፈወሰ ሲገኝ አይ ከአሁን በኋላ ይህን መስቀል አናፍርበት ሲባል አፍሮ አይገባ መስቀል ገባ ኔታ ተብሎ ተሰየመ። ስለዚህ መስቀሉ ደግሞ በ27 እና እሁድ እሁድ እየወጣ ከየትም ይምጣ ከየትም ይምጣ ተለያየ የራሱ እምነት ያለው አካል እየታሸ ሰዎቹ እየፈወሰ ይገኛል። ስለዚህ መስቀሉ የተገኘበት ቅዱስ ላሊበላ እነዚህ ቤተክርስቲያኖች ሲያነጽ እንግዲህ መስቀሉ ከሰማይ የወረደ መስቀል ነው። ስለዚህ መስቀሉ የተገኘባትን ዋሻ ደግሞ አሳያችኋለሁ። መጋረጃ ወጣ ገባ። ኦኬ እቺኛ ትንሿ መስቀል ላይ የተገኘችበት እቺ ህዝብን ሲፈውስበት የነበረ ላሊበላ መስቀል የተገኘ እዚህ ላይ ስለዚህ እዚህ ቤተ መቅደስ ውስጥ ሆኖ አካባቢ ያው ብዙ የቅዱስ ላሊበላ በዛ ዘመን ሲጠቀምባቸው ነበረ ሲባል እዛን ሰዓት መስቀል የተገኘበት ቅዱስ ላሊበላ እንግዲህ ቤተክርስቲያኖች አሰራራቸው እንግዲህ እዚህ ላይ ሁሌ ቤተ ገብርኤል፣ ቤተ አማኑኤል አራቱ ቤተ መቅደስ ቦታ አለ። ከአራቱ ቤተ መቅደሶች ሶስቱ ቤተ ክርስቲያኖች ታች ግራውንድ አገልግሎት አንደኛው ቤተ ክርስቲያን ቤተ ገብርኤልና ፎቁን አገልግሎት እየሰጠ ይገኛል። እዛኛው ግሩፕ ላይ ስ
ስለዚህ ታችኛው ግራውንድ የተደረገ አሁን ምን የተክሰን ደግሞ ለጀት ማረጋጋት የተደረገ አከማኔ አለበት የኔን አንሳልኝ የተደናገረን እናገኛለን መካከለ ላይ ቤተ ማርያም እናገኛለን እንግዲህ ነገ በአሉ እንግዲህ ከዛ አኩል ዶም ተወልደ መድኃኒዓለም እየተባለ ሻማ ሸማና ካባላብሰው ዝላይ ወጣሉ ያሸበሸው ባሉ እንግዲህ ከዚህ ለየት የሚያደርገን እንግዲህ እግዚአብሔር አንዱን ሰጥቶ አንዱን ያሳነና መውለድ የማይችሉ ሰዎች የተክርስቲያን ያዘጋጀችው ገምሮ ሶስት ዳቆንና ሁለት ቄስ ይሆንና ወገባቸውን እዚህ ላይ ያዙና እጥላታቸው እስከሚነካ ድረስ ሶስት ጊዜ እንደዚህ ተመረቀ። እንግዲህ ያነ እምነት ይራስ ነው። በውስጥ ስለትን ተስለተዳል አመት ውስጥ መጣ ያው
ክርስትና እዚህ ላይ ያስነሰተ ብዙ ጊዜ ስለተሳተ መካኖችን የሚያቆልድ ጸበል የመሬታችን ጥልቀቱ 11 ሜትር ነው። ልክ በዚህ በቤተ ክርስቲያን ስለዚህ እዚህ ብዙ እየፈወሰና እንትን ያደረገ መካኖችን እያስወደደ የሚያስወድ ጸበል ነው። እንግዲህ ከዛሬ 800 ዓመት በፊት የሆነ በራና መስቀል ተጻፈች ታምረ ማርያም ሴቷ እንግዲህ የቅዱስ ላሊበላ የመጀመሪያ ሰባ ቅዱስ ላሊበላ መጀመሪያ አምጥቶ ሲጨርስ አባ አዶ ቅዳሴ ቅዱስባት ቤተክርስቲያን አሰራሯ ከውስጥ 12 ከውጭ አውጭ ስንገባ 6 አውጭ ስንወጣ ደግሞ 6 12 ሶስቶች በዚህ ዝናቸው መስኮቶቹን በዚህ በዚህና በዚህ መስኮቶቹ በዛ በኩል ያሉትን እንግዲህ መታቸው ከላይ ያሉት አብ ወልድ መንፈስ ቅዱስ ናቸው ማለት ነው። ከዚህ ላይ እንግዲህ ጀርመኖች ከኛ ኮፒ አድርገው ወስደው ነው እዚህ ማልታ ክሮስ ይባላል። የናዚ ነው የኛና የነሱ ወይት ማይገኝ ለኛ ቀደምት ከኛ ኮፒ አድርገው ወስደው ነው። ስለዚህ የእመቤታችን የቅዱስ ላሊበላ መጀመሪያ መጻፍ ቤተክርስቲያን ማነስ ትባሉ እመቤታችን ናት። ይሄ ከኋላ ቤተ ምንስናል። ስለዚህ ለአሁን መጀመሪያ በዚህ በኩል ማናገኘ ቤተ መስቀል በዚህ በኩል ቀኝ እጅ ቤተ በአምስት ማተ መስቀል ያስቀምጣል። ልክ እነዚህ እነዚህ ቤተክርስቲያን መሰረታችን ግን ከላይ ወደታች ከአንድ አላት ድንጋይ የሚታዩት እና ቅዱስ ላሊበላ ጸልይበት በጉልበቱ ተንበርክኮ ያው ጉልበቱ የተንበረከከበት እንትን አትታይ ነበረ። አሁን ሰው ብዙ የበዛ ስለወጣ ላይ ሲሄድ
እየረገፈ ፈላስቸገረ ሰላም ማለት ነው ለማን ስለዚህ መሜታችን ቅዱስ ላይ አባተን ብርቁ ከሲጸልይባት የነበረው አሻ እዚህ ላይ ወደ መሜታችን ሰደድ ነበር ይችላል። መስቀሉ ከየት ወዴት ነው እንዴ? መስቀሉ ከላይ የሚታየው መስቀል ነው ያለ ገና ነው። ከእንግዶች ውስጥ ነኝ እኔ። ከእነሱ ከእንግዶች ውስጥ ነኝ። እናት ከሰለች ምን አለ? አረ ባካችሁ እስቲ ለኔም ስጡልኝ። Oh, you're just a little girl.